ሰላም የከፍትው በአድማጭ ተመልካቾቼ እንዴናችሁ ሰላምታ ያላችሁበት ሁሉ ይድረሳችሁ ሰላም ነው ወይ እግዚአብሔር መስገን ነኝ በዛሬው ፕሮግራም እንግዲህ ብዙዎቻችሁ ሰሞኑን በሰራኋቸው ቪዲዮዎች ላይ በጻፋችሁ ታስተያየት መሰረት አብዛኞቻችሁ ብዙ ጥያቄዎችን ጠይቃችኋል ከነዚህም ጥያቄዎች መካከል ከዚህ በፊት ያልተመዘገብን ምን እናድርግ ብላቸዋል?። ቤሩት የምትገኙ ኢትዮጵያውያን ወደ ሀገር ቤት ለመግባት ከዚህ በፊት የተመዘገቡ እስከ ሰባተኛ ዙር ድረስ የደረሱ ሰዎች ወደ ሀገራቸው ለመግባት ችለዋል እና እኛ ያልተመዘገብንስ ምን እናድርግ ብላችሁ ጠይቃቸዋል ሌላው ደግሞ በማዳም ቤት ኮንትራት የጨረስናለን ምን እናድርግ ኮንትራታችን አልቋል በነጻ እያገለገልን እንገኛለን ስለዚህ ምን እናድርግ ብላችሁ የጠይቃችሁም አላችሁ እንደዚሁም በኤምባሲዎች በኩል ደግሞ ምላሽ የተሰጡባቸው ጉዳዮች አሉ በቆንጽላ ጽፈት ቤቶችም እንደዚሁ ምላሽ የተሰጠባቸው አሉ ስለዚህ ምላሾቹ ምንድ ናቸው የሚለውን ነገር እንመለከታለን ሌላው ደግሞ መንግስት ምን ነው ዝም አለነሳ ምን ተቸግሮ ነው ለምንድን ነው እንደ ጥሮን ካለንበት ችግር አውጥቶ ወደ ሀገራችን የማይመልሰን ለምን ችግራችንን አይሰማም ብላችሁ ደግሞ የጠየቃችሁም ኢትዮጵያውያን አላችሁ ሌሎቻችሁ ደግሞ አልፎ አልፎ ታገሱ እንባላለን ምን በልተን እንታገስ እንዴት አድርገን እንታገስ ብላችሁ የጠየቃችኋላችሁ ለእነዚህ ሁሉ ጥያቄዎች በዋናነት ምላሽ ቢሆን ብዬ ያሰብኩትን እንደዚሁም ደግሞ ያገኘኋቸውን መረጃዎች ነግራችኋለሁ የቤሩት በተመለከተ በቂ ምላሽ ተሰጥቷል የቤሩት ቆንጽላ ጽፈት ቤት ምክትል ቆንጽላ ጽፈት ቤት ኃላፊ ማብራሪያና ምላሽ ሰጥተዋል የእሳቸውን ምላሽ የምነግራችሁ ይሆናል እንዲሁም ደግሞ ከዚህ በፊት ያልተመዘገባችሁ ምዝገባ ማደገ እንችላለን ወይ ወይም መመዝገብ እንችላለን ወይ ብሎ ለጠየቃችሁት ጥያቄ ምላሽ ተሰጥቷል እሱ ምላሽ እሰጣቸዋለሁ በማዳም ቤት ያላችሁም ኢትዮጵያውያን ጨርሰናል አሁን የአገልግሎት ጊዜያችንን ጨርሰናል አሁን ወደ አገር ቤት መመለሻ ጊዜያችን ነበረ እንዴት እናድርግ ብላችሁ የጠይቃችሁም አላችሁ ለእናንተም ምላሽ የሚሆን ነገር አለ እሱን ነግራቸዋለሁ ኤምባሲዎች ምን አሉ የሚለውንም እንደዚሁ ነግራቸዋለሁ መንግስት ለምንድን ነው ዜጋዎቹን አስወጥቶ ወደ ሀገር ቤት መመለስ ያልቻለው የኢትዮጵያ መንግስት የመለሰው ምላሽ አለ እሱንም የምነግራችሁ ይሆናል እንዴት አድርገን እንታገስ ላላችሁ ደግሞ ትንሽ የመታገሻ መንገዶች አዘጋጅቻለሁ እነሱን ታየዋቸውና ለእናንተ የሚመቻቸው ከሆነ በዛ መንገድ እናየዋለን ማለት ነው ስለዚህ ይህንም ቪዲዮ ሁሉም ሰው ይጠቀምበት ዘንድ እንደተለመደው ሼር አድርጉልኝ በፌስቡክም በቴሌግራምም በዋትሳፕም ባገኛችሁት ነገር ላይ ሼር አድርጉልኝ እንደዚሁም ደግሞ ላይክ የሚለውን በመጫን ላይክ የላይክ ምልክቷን በመጫን እንደዚህ ቁጥሩ ሲጨምርም ወደ ሌሎች ሰዎች የሚሄድ እድል ስላለው ይህንም ማድረግ ትችላላችሁ ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ንጋብዛችኋለሁ ወደ ምላሾቹ ሊሄድ እንግዲህ በሊባኖስ ቤሩት የምትገኙ ኢትዮጵያውያን ከዚህ በፊት አንድ ሁለት ሶስት አራት አምስት ስድስት ዙሮች ኢትዮጵያውያን አምስት ዶላሮችን ከፍለው ወደ ሀገር ቤታቸው የገቡ አሉ ሰባተኛ ዙር ደግሞ የሚጓዙ ሰዎች ከዛሬ ጀምሮ ፎቶግራፍና ሌሎች ማሟላት የሚገባቸውን ነገሮች እንዲያሟሉ ቆንጽላ ጀነራል ጽፈት ቤቱ ስም ማውጣቱ የሚታወስ ነው ይህንንም መረጃ ደግሞ እኛ ወደ እናንተ አቅርበናላችሁ ነበረ ከዚህ ጋር በተያያዘ ታዳ ኤምባሲው ወይም ደግሞ ቆንጽላ ጽፈት ቤቱ ማብራሪያ ሰጥቷል ከዚህ በፊት ያልተመዘገባችሁ ምን እናድርግ ላላችሁ ምዝገባው የሚቀጥል ይሆናል ምዝገባው ይቀጥላል ምንድን ነው ያሉት ሀላፊው እንደውም ከስር ከስር የተመዘገቡ ሰዎችን ወደ ሀገር ቤት እየላክን አዳዲስ ሰዎችን ደግሞ እንመዘግባለን ስለዚህ አሁን ያለው አስጨናቂ ነገር እስኪ አልፍ ድረስ ትንሽ ታገሱን እንጂ ከዛ በኋላ ምዝገባው ይቀጥላል ተመዝግባችሁ ወደ አገር ቤት ትሄዳላችሁ ምዝገባው በማዳም ቤት በኮንትራት ያላችሁትንም እንደዚሁ ደግሞ የጉዞ ሰነድ የሌላችሁንም ጭምር ሁላችሁንም የሚያካትት ስለሆነ መሄድ የምትችሉትን ትሄዳላችሁ መሄድ ማትችሉት ደግሞ እንዲሁ ደግሞ የጉዞ ሰነድ ተዘጋጅቶላችሁ ወደ ሀገራችሁ ትገባላችሁ ተብላችኋል ስለዚህ ከምዝገባ ጋር በተያያዘ የጠየቃችሁት ጥያቄ ምላሽ የሚሆነው ምዝገባ አሁን የተቋረጠው ከዚህ በፊት የተመዘገቡት ሰላል ነው እነሱ ሳይሄዱ ዝም ብሎ ብትመዘገቡ ምንም ትርጉም ስለማይኖረው ወደ ሀገራችሁ ለመሄድ የሁለቱ ሀገራት መንግስታት ሲስማሙ ማለትም የኢትዮጵያ መንግስትና የሊባኖስ መንግስት ተነጋግረው የአየር ክልላቸውን ክፍት ሲያደርጉ አውሮፕላን ተልእኮ እናንተ ወደ ሀገራቸው የምትገቡበት መንገድ ይመቻቻል ተብላችኋል ይሄ አንዱ መልሳችሁ ነው ሁለተኛው የተጠየቀው ጥያቄ ደግሞ በማዳም ቤት ኮንትራት የጨረሰን አለን በነጻ እያገለገልን ነው ስለዚህ ምን እናድርግ ብላችሁ ከሊባኖስ ውጭም ያላችሁ አላችሁ እንደዚሁም በሊባኖስ ያላችሁም ሰዎች አላችሁ ብቻ ግን ይህንን ጥያቄ የጠየቃችሁ በአረብ ሀገር የምትኖሩ ኢትዮጵያውያን ያላችሁ ለእናንተ የተሰጠው ምላሽ ደግሞ ልንገራችሁ በተለይ በሊባኖስ የምትገኙ ኢትዮጵያውያን በፍጹም ከቤት እንዳትወጡ ከማዳሞቻችሁ ቤት እንዳትወጡ እንዳትወጡ ተብላችኋል ምክንያቱም አንዳንዶች አደለም የሰባት የስድስት የአምስት ወር ደሞዛችሁን ሊከፍሏችሁ ቀርተው የሚበላ የሚላስ የሚቀመስ እንኳን የላቸውም ስለዚህ ይሄ በሌላቸው ሁኔታ እንደውም ሰራተኞቻቸውን አውጥተው ሜዳ ላይ እየጣሉ ነው ስለዚህ እናንተ እስካልጣሏችሁ ድረስ ይህ መንገድ እስኪከፈት ድረስ ቢያንስ ማደሪያ መኖሪያ እስካላችሁ ድረስ በልታችሁ የምታድሩ እስከሆነ ድረስ እዛው ተቀመጡ ከቤት እንዳትወጡ ከማዳሞቻችሁ ቤት እንዳትወጡ ብለው መክረዋል በተመሳሳይ ደግሞ በሌሎች በሳውዲም ይሁን በዩናይትድ አረብ ኤምሬትም ይሁን በሌሎች የአረብ ሀገራት የምትኖሩ ኢትዮጵያውያንም የኮንትራት ጊዜያችሁን ከጨረሳችሁ የኮንትራት ጊዜያችሁን ጨርሳችሁ ነገር ግን ኮንትራት ማደስ ካልፈለጋችሁ እንደዚሁም ደግሞ አሰሪዎቻችሁም የማይፈልጓችሁ ከሆነ ነገሮቹ እስኪረጋጉ ድረስ እናንተ እዛ እየሰራችሁ ኑሩ ምክንያቱም አይ እወጣለሁ ካላችሁ እንደ ድሩ ጠፍቶ የሚሰራበት ሁኔታ የለም በኮሮና ምክንያት ሁሉም ነገር ቆሟል ሁሉ ነገር ከቆመ ደግሞ ቤት ልትከራዩ ነው ተከራይታችሁ ምን ልከፍሉ ነው አሁን ላይኮ ሊባኖስ እያጋጠመ ያለው በሳውዲ እያጋጠመ ያለው በጅዳ እያጋጠመ ያለው እንዲሁም በዱባይ እያጋጠመ ያለው ነገር ስንሰማ ምንድን ነው የቤት ክራይ መክፈል አቅቷቸው አውጥተው እየጣለዋቸው ነው አውጥተው እየጣሏቸው ነው ስለዚህ እናንተ አሰሪዎቻችሁ ውጡልኝ እስካላለዋችሁ ድረስ እናንተም ጉልበታችሁን እስከገበራችሁ ድረስ የምትችሉ ከሆነ የምትግባቡ ከሆነ ከአሰሬዎቻችሁ ጋር የቀራችሁን ጊዜ ለመሄድ መንገዱ እስኪከፈት የቀራችሁን ጊዜ በሰራችሁበት ልክ የሚከፍሏችሁ ከሆነ በዛው ቀጥሉ ጥሩ ነው አይ የግድ በኮንትራት ነው የሚሏችሁ ከሆነ ደግሞ ኮንትራታችሁን ማራዘም የምትችሉ ከሆነ ብታራዝሙ ጥሩ ነው አያችሁ ሁለት አማራጭ አለ አንደኛው እስክትሄዱ ድረስ ወደ ሀገራችሁ እስክትገቡ ድረስ ያለውን ጊዜ እየተሳሰባችሁ የምትሰሩ ና ከዛም የሰራችሁበትን ቀን ካልኩሌት አድርገው ነው የሚከፍሏችሁ ከሆነ ይህን እንደ አማራጭ አቅርቡላቸውና እሺ ከሆነ ቀጥሉ ሁለተኛው አማራጭ ደግሞ አይ እኛ በኮንትራት ብቻ ነው የምንሰራው ህጉም የሚያስገድደን እንደዛ ነው ካሉ ምናልባት እናንተም ኮንትራታችሁ ማሳደስ የምትችሉ ከሆነ አሳድሳችሁ ይሄ ነገር መቼ መፍትሄ እንደሚያገኝ ስለማይታወቅ ኮንትራታችሁን አሳድሳችሁ መስራት የምትችሉበት ኮንትራታችሁ ከስድስት ወር ሊጀምር ይችላል ከአንድ አመት ሊሆን ይችላል ወይም መደበኛውን ሁለት ዓመት ልታደረጉት ትችላላችሁ እንዲያሳድሳቸው መቀጠል ብትችሉ ይሄ ሁሉም ማይሆን ከሆነ ግን ከቤት አውጥቶ እስካልጣሏችሁ ድረስ እናንተ ስራችሁን ስሩ ምክንያቱም በአረብ ሀገራት ላይ የሚደረጉ ነገሮችን እየሰማችሁ ነው ሊባኖስ ውስጥ ሰዎችን አውጥተው እየጣሏቸው ነው ለምን ለራሳቸውም የሚበሉት አቷል አደለም ሰራተኛ ጠግተው። ከፍለውና የመገቡ ሊያኖሩ ቀርቶ አንዳንዶቹ በከፋ ድህነት ውስጥ ገብተዋል ስለዚህ እነዚህን ሰዎች ሌላ ተጨማሪ ሰዎችን የመመገብ ግዴታ የለንም ብለው ነው የሚያስቡት ና ሲቀጥሯቸውና ሲያሰሯቸው የነበሩ የቤት ሰራተኞቻችን አውጥተው እየጣሉ ነው ይህ ደግሞ በጣም ትልቅ ማህበራዊ ኢኮኖሚያዊ ቀውስ ያስከትላል በሊባኖስ የሚገኘው የኢትዮጵያ ቆንጽላ ጀነራል ጽፈት ቤትም ያሳሰበው ይሄ ነው በፍጹም በፍጹም ከቤታችሁ እንዳትወጡ ከዛ ከማዳም ቤት እንዳትወጡ ገፍትሮ እስካላስወጧችሁ ድረስ ብሎ መክሯቸኋል እኔም የማስበው ይሄንን ነው እንደዛ ሳይሆን ዝመብላችሁ እንዳትውጡ ምክንያቱም ከወጣችሁ ማደሪያ መኖሪያ ቦታ ያስፈልጋቸዋል እሱን ማግኘት አትችሉም። የቤት ክራይ መክፈል አትችሉም ምክንያቱም በእጃቸው ምንም ነገር የለም የምትመገቡት ነገር እንኳን አታገኙም በጣም አስቸጋሪ ነው እና እንዳትወጡ በጣም አስቸጋሪ ሁኔታ ስለተፈጠረ ከማዳም ቤት እንዳትወጡ ተብላቸዋል ኤምባሲዎች ለምን አያስወጡም ለምንድን ነው አሁን ችግር ውስጥ ነን ስለዚህ ችግር ውስጥ የገባን እኛን ዜጎቻቸውን ለምንድን ነው ወደ ሀገራችን የማያስገቡን ብላችሁ ደግሞ ብዙዎቻችሁ ትጠይቃላችሁ ኤምባሲዎችን በዚህ ዙሪያ ላይ ተጠይቆ ብዙ መልስ ሰጥተዋል ዋናውንና ተመሳሳይ የሆነውን አንዱ መልስ ልንገራችሁ በአሁኑ ሰዓት ኤምባሲዎች ወደ ሀገር ቤት ዜጎቻቸውን ላለመመለስ ችግር የሆነባቸው ወይም እንቅፋት የሆነባቸው ያሉበት የሀገር መንግስት ህግ ነው ህጋቸው ነው አንደኛው የኮሮና ቫይረስ ስርጭትን እንገታለን ብለው የአየር ድንበራቸውን ዘግተዋል በአየርም በመርከብም በመኪናም ምንም አይነት እንቅስቃሴ ወደ ሀገራቸው ውስጥ እንዳይገባም እንዳይወጣም ድንበራቸውን ዘግተዋል ስለዚህ የኢትዮጵያ አየር መንገድ እንዴት ብሎ ክልላቸው ውስጥ ይግባ እንዴት ብሎ በረራ አድርጎ ይግባ ይሄ በጣም ችግር ስለሆነ አየር መንገዱ መሄድ ቢፈልግ እንኳን ሀገራቶቹ የአየር ክልላቸውን ስለዘጉ መግባት አይችልም አውሮፕላኑ ሳያርፍ እንዲመለስ ነው የሚገደደው ትእዛዝ የሚሰጠው ስለዚህ ዝም ብሎ በባዶ መቶ በባዶ እንዳይሄድና ኪሳራ እንዳይሆን እዚህ ሁለቱ አገራት እየተነጋገሩ ዜጎቻቸውን የሚያስወጡበት መንገድ እየተነጋገሩ ነው ያ መሬት ወርዶ ፍሬ እስኪያፈራ ና ውጤት እስኪገኝ ድረስ ባላችሁበት ጸንታችሁ ቆዩ ነው የተባለው የሊባኖስ መንግስትና የኢትዮጵያ መንግስት እየተነጋገሩ ነው የሊባኖስ መንግስት የአየር ክልሉን ዘግቷል የኢትዮጵያ አየር መንገድ መጥቶ በረራ ጀምሮ ዜጎቹንም ሌሎቹንም ይዞ ለመውጣት እንኳን የሊባኖስ መንግስት ፍቃድ አልሰጠም ስለዚህ አንድ ሎዓላዊ በሆነ አገር ላይ ደግሞ ዘወ ብሎ መግባት አይቻልም በጣም አስቸጋሪ ያደረገባቸው ይሄ ነው በሁሉም አገር ዱባይን ተመልከቱ አሁን ዩናይትድ አረብ ኤምሬትንም ብትመለከቱ ተመሳሳይ ነው በረራ ከልክለዋል በጣም ልዩ ከሆኑ ነገሮች በስተቀር በረራ ማድረግ ክልክል ነው በተለይ የመንገደኞች በረራ በፍጹም ማድረግ ተከልክለዋል ይሄ ምን ነው የሚያሳየው አገራት የጉዞ እገዳ ሲጥሉ ነው እንጂ ኮ የኢትዮጵያ አየር መንገድ ወደዛ አልበርም አልሄድም ተውኝ ብሎ አይደለም እንደውም ይፈልገዋል በዚህ ጊዜ ገንዘብ ስለሌለ ማለት ኪሳራ እንዳያጋጥመው በረራዎችን ማድረግ ይችላል ግን አብዛኛው የዓለማችን ሀገሮች ድንበራቸውን ዘግተዋል በዚህ የተነሳ የኢትዮጵያ አየር መንገድን ብቻ አይደለም ሁሉም አየር መንገዶች በጣም ትልቅ የኢኮኖሚ ቀውስ ውስጥ ለመግባት እየተንገዳገዱ ነው የኢትዮጵያ አየር መንገድ እንኳን ቢያንስ በካርጎ ጭነት ራሱን ለመደጎም ጥረት እያደረገ ነው ሌሎቹ ግን በመንግስት እንኳን እየተደጎሙ ነው እዚህ የደረሱትና ይሄ ነው አሁን ትልቅ ችግር የሆነው ሁለተኛው ነገር ደግሞ አንዳንዶ ሀገራት ቅጣት የቪዛ ቅጣት እያስቀጡ ነው የሚያስወጡት ከሀገር አሁን ለምሳሌ ሊባኖስን ስንመለከት ከሀገር ለመውጣት 550 ዶላር የምትከፍሉት ለአየር መንገዱ ብቻ አይደለም እዚህ ውዝፍ ውዝፍ እንትን አለባችሁ መከፈል የነበረበት ያልተከፈለ ውዝፍ እዳ አለባችሁ እሱ የሚከፈለው በዶላር ነው እሱን ነገር ደግሞ ተውልን ቢያንስ በሊባኖስ ገንዘብ ይደረግልን ተብሎ ብዙዎች ጠይቀው ነበረ ለዚህ ምላሽ እየተፈለገ ነው የሊባኖስ መንግስት እስካሁን ምላሽ አልሰጠም ምላሽ ሲሰጥ ደግሞ ምንሰማው ነገር ካለ ይዘን እንቀርባለን ሌላው መንግስት ከዚህ በኋላ ምን ያደርጋል ከተባለ ሊያደርግ የሚችለው በረራ ሲጀመር ዜጎቹን ማስወጣት ነው ዜጎቹን ማስወጣት መውጣት የሚችሉትን ምንም ዕዳ የሌለባቸውን ያስወጣል አሁን በጣም አስቸጋሪ የሆነው በተለይ ሊባኖስ ላይ እንኳን ዶላር ከፍለው ወደ ሀገራቸው ሊሄዱ ቀርቶ በእጃቸው አምስት ሳንት የሚላቸውም እነሱ እንዴት ነው የሚደረገው የሚለውን ነገር ከሀገር ቤት ካሉ ሰዎች ጋር እየተነጋገሩ ነው የሀገር ቤት ሰዎች ደግሞ ወይም የሀገር ቤት ያሉት መንግስት ሀላፊዎች ደግሞ ከሊባኖስ መንግስት ጋር ተነጋግረው የሚወስኑት ውሳኔ ካለ የምንሰማ ይሆናል እስከዛው ድረስ ግን ይህንን በትግስት መስማቱ መከታተሉ ጥሩ ነው ብለን እናስባለን እንዴት እንታገስ ነገሩ ከአቅማችን በላይ ሆነ ላላችሁት ደግሞ የእኔን ሀሳብ ነው ይሄ የግሌ ሀሳብ ነው እሱን ልንገራችሁ ሲሆን ሲሆን የመጣችሁበትን አላማ አሳክታችሁ ብትመለሱ ጥሩ ነው የመጣችሁበት አላማ ለመስራት ነው ሰርታችሁ ገንዘብ ትይዛላችሁ ገንዘባችሁን ይዛችሁ ትመለሳላችሁ ሲሆን ሲሆን የሚደረገው እንደዚህ ነው ካልሆነ ደግሞ ካልሆነ ከጠበቅ ነው በላይ ነገሮቹ ውስብስብ ሲሉብን ደግሞ የመጀመሪያውና ትልቁ አማራጭ ራስን በጤንነት ወደ ሀገር ቤት ይዞ መመለስ ነው ዋናው ጤና ነው ጤና ካለ ነገ ሰርቶ ማግኘት ይቻላል ግን ታሞ ተሰቃይቶ ራስን ጥሎ ወደ ሀገር ቤት መግባት በጣም ኪሳራ ነው እንደዛ እንዳይሆን መጀመሪያ አይምሯችሁን ጠብቁ እንዳትታመሙ ራሳችሁን ጠብቁ ራሳችሁን ተንከባከቡ ከሚያስጨንቃችሁ ነገር ለመራቅ ሞክሩ እንግዲህ የሰው ልጅ ያለው ነገር አቅም ቢኖር በእጁ ያለው ነገር ቢኖር ያለችውን ነገር እንዳይሆን መጣር ነው ከአቅሙ በላይ ከሆነ ግን ሊጮሆ የሚችለው ወደ ፈጣሪውና ፈጣሪው ላይ ብቻ ነው ከዛ በላይ ምንም ማድረግ አይችልም የሰው ልጅ አቅሙ በጣም ውስን ነው ማድረግ የምትችሉትን ነገር አድርጉ ማድረግ ያልቻላችሁትና ከእናንተ አቅም በላይ የሆነን ነገር ግን ለፈጣሪ ያሳልፋችሁ ስጡ ሰዎች ገፍትረው እስካላስወጣችሁ ድረስ ጸባያችሁን አሳምራችሁ እቺ ቀን እስክታልፍ ድረስ ቢያንስ በህይወት ቆዩ የምሬን ነው ክፉ ነገር እየተመኘው አይደለም ግን እንደው ነገሮቹ አስቸጋሪ እንዳይሆን በጣም በጣም መጠንቀቅ ስለሚያስፈልግ ምንድን ነው ማድረግ ያለብን ይህንን ጊዜ ማሳለፍ ነው ለማሳለፍ የሚከፈለውን ዋጋ ክፈሉ ጤንነታችሁን ጠብቁ ነፃ ማገልገል እንኳን ካለባችሁ ነፃ አገልግሉ ቢያንስ የዕለት ጉርሳችሁን እንኳን አይንፈጓችሁ ምክንያቱም ከሱ ከወጣችሁ የዕለት ምግብም የለም ማደሪያም የለም ይህን ሁሉ ነው የምታጡት ቢያንስ በዚህ እየተያገዛችሁ እንደሆነ እውቁ ነገር ግን የኢኮኖሚ ችግር ያላጋጠማቸው ሌሎች ሌሎች ላይ የመክፈል አቅም ያላቸው ሰዎች ጋር ካላችሁ ደግሞ ቅድም እንዳልኳችሁ በአቅማችሁ ማራዘም የምትችሉትን አራዝሙ ማራዘም የማትችሉትና ከአሰሪዎቻችሁ ጋር የምትግባቡ ከሆነ ደግሞ ተነጋግራችሁ በሰራችሁት ቀን ልክ ደሞ ሰጥቷችሁ መሄድ በምትችሉበት ጊዜ አመስግናችሁ ከሰራችሁበት ቤት በሰላም ወደ አገራቸው ብትመጡ ይሄ ነው እንግዲህ መቻያው መንገድ አለበለዚያ ግን አይ እኔ ልውጣ አካላችሁ ይወጡት ምን እንደደረሰባችሁ ስለማታቁ አትውጡ ያላችሁበት ቦታ ቁጭ በሉ የኢትዮጵያ ኤምባሲዎችም የሚመክሩት ይህንን ነው እንግዲህ የከፍትው ቤተሰቦች ስላደመጣችሁኝ ከልብ አመሰግናለውኝ በነገራችን ላይ አንድ ይቅርታ መጠየቅ የምፈልገው ጉዳይ አለ ባለፈው በቤሩት ዙሪያ መንግስት ዝምታውን ሰበረ ብዬ በሰራውት ቪዲዮ ላይ የኢትዮ መረጃ ዋቢ አድርጌ ያቀረብኩት አንድ መረጃ ነበረ እዛ መረጃ ውስጥ ስህተት የሆነ መረጃ ያ ሬዲዮ ጣቢያ አስተላልፎ እሱም ተሳስቶ እኛንም አሳስቶናል ምንድነው መረጃው በኢትዮጵያ ቆንጽላ ጽፈት ቤት ውስጥ አይምሯቸውን የታመሙ ሰዎች አሉ እንዲሁም ደግሞ ያልተላከ አስክሬን አለ ተብሎ የሚወራ ነበረ እና ይህንን ነገር እንደ ጭምጭምታም ብትሆን በትንሿ አውርተን ነበረ እና ይህ መረጃ ስህተት መሆኑን ቆንጽላ ጽፈት ቤቱ ተናግሯል ስለዚህ ስህተት የሆነ መረጃ ደግሞ እኛ ምንም እንኳን ከሚዲያ ዋቢ አድርገን ብንገልጽም ስህተት የሆነ መረጃ በቻናላችን እንዲተላለፍ ስላደረግን ይቅርታ እንጠይቃለን ዳግመኛ እንደዚህ አይነት ስህተት አይፈጠርም በተቻለ መጠን መረጃዎችን ለማጣራት እንሞክራለን በዚህ አጋጣሚ በከፍትዩብ ላይ መረጃዎች እንዲተላለፉ የምትፈልጉ የኢትዮጵያ ቆንጽላ ጽፈት ቤቶችም ኤምባሲዎችም ወይም ደግሞ ኮሚኒቲ ማህበር ውስጥ ያላችሁ ኢትዮጵያውያን ካላችሁ አድራሻችሁን ስጡን ከእናንተ ጋርም መረጃ እየተለዋወጥን ለዜጎቻችን ተገቢው መረጃ እንዲደርስ የበኩላችንን ጥረት እናደርጋለን አስቀድመን ግን ለጠየቅ ነው ይቅርታ ይቅርታ እንደምታደረጉልን ተስፋ እናደርጋለን ስለነበረን ጊዜ ከልብ እናመሰግናለን በሌላ መረጃ በሌላ ርዕስ እንገናኛለን እስከዛው ድረስ መልካሙ ሁሉ ተመኘውላችሁ ቻው